سلام لناتيون ودي ماراك فيلم بيت سبو چندم قويا چون زاري بماراك فيلم اندو تات سيتو چون بمولو اي تغنانيا چو ويمدقمو فكر اي سرو يكرسا چوال يعني كرس اون مسل يشت وال بمچر شامگن يغزا فكرانيون انا يفكرانيون انات اندزاو سيادرك گود يسرال ودي بيت سبو چه اهنن قونجو اجري فيلم تاريك ማራክ ፊልም ለናንተ ወድ ቤተሰቦች ይዞላችሁ መጥቷል እናንተ ብቻ እንደተለመደው ላይክ እና ሼር በማድረግ አጋርነታችሁ ራሳዩኝ አዲስ ቆናችሁ ደግሞ ሰብስክራይብ በማድረግ ከዛም ደውል አመልክት ተጭኖ ኦል በማለት ወራጅ ቤተሰቦች ይችላልላችሁ አሁን ቀጥታ ወደ ፕሮግራሙ የጨሰት ሳራ ትባላለች ሳራ ወብልጅ ስትሆን ነገር ግን በነገሮች የተጎዳች የምታጨስ በቸኝነትን የምትመርጥ ሴት ልጅ ናት ለዚህ ነው በህይወቷ የወንድ ጓደኛ በፍጹም ኖሯት የማያውቀው ነገር ግን ሳራ የወንድ ጓደኛ ባይኖራትም ፍቅር መስራትን ግን እጅግ አብዝታ ትወዳለች ሳራ ከእናቷ ጋር ነው የምትኖረው የሳራ እናት ዶሪን ስትባል አንድ ቀንም ሳራና የሳራ እናት ባል አብረው ቁጭ ብለው ሶፋ ላይ ቴሌቪዥን እየተመለከቱ ነበር በመሃልም ታዲያ ሪሞቱን አምጪ አላመጣም በሚል ሌላፉ ሲዘገጃጁ ድንገት የሳራ እናት ወደነሱ ጋር ከተፈተላለች ታያቸዋለችም ነገር ግን የሳራ እናት የለበሰችው የልጇ የሳራ ልብስ ነበር ሳራም ቀና ስትል ይሄን ነገር ትመለከታለች ጋዛም እናቷን የገዛ ልብሷን እንድታወልቀላት ስትጠይቃት እናቷ ግን አሻፈረኝ ትላለች ቀጥታም የሳራ እናት ወደ ባሏ ጭላይ ሄዳ ተቀመጣለች ወዲያውም ከንፈሩን መሳም ትቀጥላለች ሳራም የነገር ስለደበራት ወዲያውኑ ወደ ክፍሏ ትገሰግሳለች ወዲያውም ላፕቶፑን በመውጣት ብዙ አመት አብራት ለቆየችው ለሴት ጓደኛዋ ትደውላለች ያቺ የሴት ጓደኛዋ ቻርሊ ስትሰኝ ጓደኛዋ ሳራን እያወራቻት በመጨረሻም ቻርሊ ድንገት ዞር ስትል ታናሽ ወንድሟ ተደብቆ እያወሩ ያሉትን ነገር እየሰማ ነበር ወደሱ ጋርም ሄዳ ተበሳጭታ አባራው በሩን ዘግታ ተመልሳ ከሳራ ጋር ማውራቷን ትቀጥላለች ሳራ አንድ ነገርም ትላታለች የወንድ ጓደኛ እንዲያዘች ለቻርሊ ትነግራታለች ሁለቱም እየተሳሳቁ እየተጫወቱ በመጨረሻም ስልኩ ይዘጋል ሳራ ፍቅረኛ ያስኩት ያለችው ልጅ ስሙ ሉካስ የሚባል ሰው ነው። ይሄ ልጅ በቤቱ ውስጥ አንድ ጉድ እየሰራ ነበር። አንዲትን ሴት ከተዋወቀ በኋላ ወዲያውም ፍቅር እየሰራ የራሱ ጓደኛ ጠብቁ ጓደኛው ተደብቆ የሚሰሩትን ነገር ይቀርጻል። ከዛም ለየቷ ከተደሰተች በኋላ እሷም ወደ ቤቷ ሉካስም ወደ ቀረጸው ጓደኛው ይሄዳል ስለዚህም ጉድ ያወራሉ ያ የቀረጸው ጓደኛውም እሱን እንዲህም ይለዋል እንዴት ነበር ቆንጆ ነበር ሲል ይጠይቃል ሉካስ ግን የተሰላቸ የተደበረ ፊት ያሳየዋል ከዛም ይህን ነገር መልሶ ማውራት እንደማይፈልግ ይነግረዋል በዚህም ሰዓት ሉካስ ፍቅር ሰርቷት ሲጨርስ የሄደችው ልጅ ተመልሳ ትመጣለች ሁለቱም ጓደኛማቾች ግራ ይጋባሉ ምን ሆና ነው እቃረሳ ይሆናል እየተባባሉ እርስ በርስ ያወራሉ ከዛም ሉካስ ወረሷ ጋር ሄዶ ምን እንደረሳች ይጠይቃታል ግን እቃረሳ ስለነበረ የረሳችውን እቃ ይዛ ተመልሳ ትሄዳለች በቀጣይ ቀንም ሉካስ ናቱ ጋር ቁጭ ብሎ ማኪና ለመሸጥ እንደሚፈልግ ይነግራታል ናቱ ግን መሸጥ ላይ ስራ ስላለባት መሄድ የምትፈልግበት ቦታ ስላለ እሱ ግን መሄድ የሚፈልግበት ቦታ ልታደርሰው እንደምትችል ተነግሯለች እሱ ግን ብቻዬን ነበር መሄድ የፈለኩት በማለት ነጭ ይልባታል በቀጣይ ቀንም ሳራና ቻርሊ ተገናኝተዋል ቻርሊ ለሳራ ወንድ ልታገኚ ልትሄጂ ስለሆነ ጸዳ ማለት አለብሽ እያለች ጓደኛዋን ማስዋብ ለፍቅር ግንኙነት ዝግጁ እንድትሆን ታደርጋታለች በዚህም ሰዓት በር ይንኳኳል ሳራም ጮክ ብላ ናቷ በሩን እንድትከፍት ትጠይቃታለች የሳራም እናት እየተቆላላች ወደ በሩ ሄዳ በሩን ስትከፍተው ያ ሉካስ የሚባለው ልጅ ነበር ከዛም
የሳራም እናት ሉካስን ደስ በሚል ፈገግታ በሩን ከፍታ ወደ ውስጥ እንዲገባ ተደርጓለች። እየገቡም ጮክ ብላ የሳራ እናት ጓደኛዋ እንደመጣና ቶሎ ጨርሳ እንድትወጣ ትነግራታለች። ሉካስም ወደ ሶፋው ጋር ሄዶ ይቀመጣል። የሳራም እናት ወደሱ ጋር ጠጋ በማለት የሚጠጣ ነገር ላምጣልህ በማለት ለሷም ለባሏም ቢራ ይዛ ተመልሳ ትመጣለች። በባሏና በሉካስ መካከልም ቁጭ በማለት ቢራቸውን መጋት ይጀምራሉ። የሳራ እናት ወደ ሉካስ አብዝታ እየተጠጋች ልታዋራው ትሞክራለች። ቆንጆ እንደሆነና በፎቶ ላይ ካየችው ሉካስ የበለጠ በአካል እንደሚያምር እየነገረችው ልታማልለው ትሞክራለች። ባሏ ማይክ ይህንን ነገር ሲመለከት እጅግ በጣም ይናድዳልም ይገረማልም። ወዲያውም ተነስቶ ወደ እነ ሳራ ጋር ተናዶ ሄዶ በሩን አንኳኩቶ እየተፈጠረ ያለውን ነገር ሄደው እንዲመለከቱ ይነግራቸዋል። ሳራም በፍጥነት ወደ እናቷ ጋር ስትሄድ እናቷና ፍቅረኛዋ ሉካስ እጅጉኑ ተቀራርበው ትመለከታለች። ተናድዳለችም። ነገር ግን እናቷ መጥፎ ነገር ታደርጋለች ብላ ስላላሰበች ነገሩን በጥሩ ጎን አይታ ታልፈዋለች። አንድ ምሽትም ሳራ የሳራ ጓደኛ ሉካስ የሉካስ ጓደኛ በመኪና እየተጓዙ የሆነ ቦታ ሲደርሱ ይቆማሉ። እነ ሉካስም መኪናውን ለቀው የሆነ ቦታ ደርሰን መጣን በማለት ሊሄዱ ሲሉ እነ ሳራም ድንገት ጥለዋቸው እየሄዱ ስለሆነ ለምን ትንሽ አትቆዩም? እባካችሁ የምትሄዱበትን ንገሩን ቢሉም አንዴ መጣን በማለት ይሄዳሉ። እንደሄዱም እነ ሳራ አንድ ካሜራ ያገኛሉ። ያንንም ካሜራ ሊከፍቱት ሲሉ ድንገት ሉካስ በመምጣት ያንን ካሜራ በግድ ተቀብሏቸው ወደ የሆኑ ሰዎች ይገሰግሳሉ። ለካስ ሉካስና ጓደኛው ሴቶችን እያማለሉ ከዛም ፍቅር አብረዋቸው ሲሰሩ አንዱ አንዱን በመቅረጽ በመጨረሻም ያንን ቪዲዮ እያመጡ ለነዚህ ሰዎች ይሸጣሉ። እነ ሉካስ ነዛ ቪዲዮን የሚቀበሉትም ሰዎች ያ የሰሩትን የምስል ቅጂ ያዩታል። ነገር ግን ባደረጉት ነገር ብዙም ደስተኛ አልሆኑም ነበር። እናም ዋጋውን ወረድ በማድረግ $40 ብቻ ነው ይሄ ቪዲዮ የሚያወጣው ይሏቸዋል። ሉካስ ግን $80 ሊያወጣ እንደሚችልና በደንብ እንዲያዩት ይነግራቸዋል። ይጨቃጭቃሉ። በመጨረሻም ሉካስ አማራጭ ስለሌለው ያንን $40 በመያዝ ወደ እነ ሳራ ጋር ይሄዳሉ። እነ ሉካስ ያንን ቪዲዮ ከሸጡ በኋላ ከነ ሳራ ጋር በመያያዝ ወደ አንድ ፓሪ ቦታ ይገሰግሳሉ። ወደ ፓሪው ቦታም እንደደረሱ ጋርዶች እነ ሳራ ዕድሜያቸው ስላልደረሰ እንዲመለሱ ይነግሯቸዋል። ግብ ግብም ይፈጠራል። በመጨረሻም ግን እነ ሳራ አማራጭ ስለሌላቸው ዕድሜ ወደማይጠይቅ ወደ አንድ ፓሪ ቦታ ይገሰግሳሉ። ዛም ሄደው ይጠጣሉ፣ ይጨፍራሉ፣ ይዝናናሉ። በቀጣይም ቀን ይሄው ነገር ይደገማል፣ ይደጋገማል። አንድ ቀን ምሽት ታዲያ እንደ ልማዳቸው ሲዝናኑ የሳራ ጓደኛና የሉካስ ጓደኛ ስሜታቸውን መቆጣጠር አቅቷቸው እርስ በራሳቸው መሳሳም ይቀጥላሉ። ሳራና ሉካስም ወደ አንድ ጥግ ቦታ ይቀመጣሉ፣ እርስ በራሳቸውም ያወራሉ። ሳራም ወደ ሉካስ ጋር እጅጉኑ እየተጠጋች ፍቅር መስራት እንደፈለገች ሁኔታዋ እያሳበቀባት ልትሰማው ልትነካካው ትሞክራለች። ነገር ግን ሉካስ ይሄ ነገር አሁን ላይ መሆን እንደሌለበትና እንድትረጋጋ ይነግራታል። እሷ ግን እጅጉኑ ቅር ይላታል። ሆኖም ግን ሐሳቧን ለመፈጸም የምትችለውን ነገር በሙሉ ለማድረግ እየሞከረች ነው። በዛ በኩል ደግሞ የሳራ ጓደኛና የሉካስ ጓደኛ ተሳስመው በመጨረሻም ፍቅር መስራት ይጀምራሉ። እርስ በራሳቸውም ይደሰታሉ። በዚህ በኩል ደግሞ ሳራና ሉካስ እያወሩ ነው። ሉካስ ሳራን ስለ ራሷ የማያውቀው ነገር ስላለ ሁሉንም ነገር ስለ እሷ የማያውቀውን ነገር ይጠይቃታል። ሳራም ሁሉንም ነገር ልትነግረው ስትል ድንገት የሉካስ ጓደኛ መጥቶ የጀመሩትን ወሬ ያቋርጥባቸዋል። በቀጣይ ቀንም ሉካስ ወደ ሳራ ጋር መምጣት ያዘወትራል። የሚገርመው ነገር አብረው ተኝተው እንኳን ፍቅር መስራት አልፈለገም፣
አልቻሉም ነበር ምክንያቱም ሉካስ ይሄንን ማድረግ አልፈልግም ጊዜው ገና ነው እያላት ነበር ያሱ ነገር ግራ ያጋባታል ምክንያቱም ሳራ ከዚህ በፊት የምታቃቸው ወንዶች በሙሉ ያለ አንዳች ድርድር የሚፈልጓት ለአንድና ለአንድ ነገር ብቻ ነበር ሉካስ ግን በተቃራኒው ስለሆነባት ነገሩ እያወዛገባት ነው በቀጣይ ቀንም የሳራ ጓደኛ ቻርሊ ተከሞና ቦታ ስትሄድ ስትመረመር ርጉዝነሽ ይሏታል በጣምም ትደነግጣለች የርግዝና መከላከያ እንደተጠቀመች ነበር የምታውቀው ነገር ግን ይሄ ሁኔታ ስለተፈጠረ ተወዛግባለች ጉዱን ያላወቀውም የሉካስ ጓደኛ ደግሞ ወደ ሉካስ ጋር መጥቶ ከሳራ ጋር ፍቅር ሲሰሩ የሚያሳየውን ቪዲዮ ሊሸጥ እንደሚፈልገና እስካሁን ድረስ ለምን አላሳየኸኝም እያለ ይጠይቀዋል ሉካስ ግን ሳራ ላይ ይሄን ነገር ማድረግ እንደማይፈልግ አስረግጦ ይነግረዋል በቀጣይ ቀን ሳራና ጓደኛዋ ያወራሉ የሳራ ጓደኛም ሳራን ከሉካስ ጋር እንዴት እንደሆኑ ምን ላይ እንደደረሱ ትጠይቃታለች ሳራም እያመለጣች ምንም አይልም ጥሩ ሰው ይመስለኛል መጨረሻውን ፈጣሪ ነው የሚያቀው እያለች ለጓደኛዋ ትነግራታለች በመጨረሻም ሳራ ወደ ቤቷ ስትሄድ እናቷና የእናቷ ባል ሲጨቃጭቁ ሲጣሉ ትመለከታለች የሳራ እናት በቃ ተወኝ እያለች እጅግ በጣም ተናዳበታለች በቃ ተወኝ አንተ ልታስደስተኝ አልቻልክም እያለች በጣም በብስጭት ተናገረዋለች ባሏም አንቺ ስላረጀሽ እንጂ ከኔ ምንም ነገር ጎድሎ አይደለም አሮጊት ነሽ በማለት ተናዶ እጅግ በጣም ያሉበትን ክፍል ለቆ ይሄዳል ይህንን ጉድ ሳራ እየተመለከተች ነበር በቀጣይ ቀን ሳራና ሉካስ ፍቅር መስራት ጀምረዋል ፍቅር እየሰሩም በመጨረሻ መካከል ላይ ቪዲዮ ሊቀርጽ እንደሚፈልግ ይነግራታል ነገር ግን እሷ ፈቃደኛ አልነበረችም የሚገርመው ነገር አስቀድሞ ደብቆ ቪዲዮ መቅረጽ ጀምሮ ነበር ፍቅር መስራታቸውን እንደቀጠሉ የሳራ እናት ወደ እነሱ ጋር በመምጣት መካከላቸው ገብታ ተቀላቀላቸዋለች እሱም እናትና ልጅን አብሮ ይገናኛቸዋል በኋላም ታዲያ የሳራ እናትና ሉካስ ሳራን አስወግደው ሁለቱ ብቻቸውን መደሰት ይቀጥላሉ ሳራ በዚህ ነገር እጅግ በጣም ትበሳጫለች ተናድዳለችም ሕይወቷ ዝብርቅርቅ ይልባታል ሉካስ ባደረገው ነገር እጅግ በጣም አዝና በሩን እላያቸው ላይ ጠርቅማ ትሄዳለች ያ ሉካስ የሚባለው ልጅ እናትና ልጅን ፍቅር ሲሰራ የሚያሳይ ቪዲዮ እጁ ላይ አለው የሆነ ቦታ እጅግ በጣም ተደብሮ ተቀምጧል ባደረገውም ነገር እጅግ በጣም ይጸጸታል ይጠየፋልም ተናዶም ያን እጁ ላይ ያለውን ምስል ኃይለኛ ገቢ ሊያመጣለት የሚችልን የምስል ቅጂ ሳያቅማማ ያጠፋል የሳራና የሉካስ ግንኙነትም በዚህ መንገድ ይጠናቀቃል ወደ ቤተሰቦቼ ዛሬ ይዤላችሁ የመጣሁት አጭር የፊልም ታሪክ ይህንን ይመስል ነበር እስቲ የተሰማችሁን ኮመንት ላይ አስቀምጡልኝ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ከዛም የደውሏን ምልክት ተጭኖ ኦል በማለት ወዳጅ ቤተሰብ መሆን ይችላላችሁ በቀጣይ ቆንጆ አጭር የፊልም ታሪክ እስክንገናኝ ድረስ ቸር እንሰንብት